ነገሥተ ምድር ሰብሕዎ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን ሰነበታችሁ? ቅን፣ የዋህ፣ ትሁት፣ ሀገር ወዳድ ኢትዮጵያውያን፣ እንቁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ለዛሬ ላዘጋጀው ያሰብኩት መልእክት በኢትዮጵያ የዓለም ብርሃን መልእክት 10 ላይ ስለ ኢትዮጵያ፣ ስለ ኦሮሚያ ክልል፣ ስለ አማራ ክልል፣ ስለ ትግራይ ክልል እንዲሁም ደግሞ ልዩ ልዩ መልእክታቶች ተገልጸዋል። እሱን በድምፅና በምስል አቀናብሬ ላዘጋጅ አስቤያለሁና መልእክቱን በማነብበት ጊዜ የፊደል ግድፈት ሊኖር ስለሚችል ከሆዲሁ ይቅርታ እጠይቃለሁ። አሁን መልእክቱን አነብላችኋለሁ። በአብርሃሙ ሥላሴ ተወስኖ ኢትዮጵያ በዜግነት ባቀፈቻቸው የዛሬ ትውልዶች ላይ ተፈጻሚ ይሆን ዘንድ የታዘዘው ውሳኔ፣ ትዕዛዝና እንዲሁም አፈጻጸሙ። ኢትዮጵያና አሁን ያለው አለቃና ምንዝሮች ማንነትና በቅጣት ውሳኔውና ትዕዛዙ አፈጻጸሙ የሚተገበርባቸው ብርቱ ቅጣት። የአማራ ክልል። በአማራ ክልል ውስጥ ምን ተሰራ? ምንስ እየተከናወነ ነው ብለን ብቻ የምናስበው አይደለም። አማራው ኢትዮጵያዊ ነኝ ብሎ የሚያምን ለብሔር ማንነት ስፍራ የሌለው በመሆኑ፣ ከሁሉም በላይ የተዋህዶ ኦርቶዶክስ እምነቱን የጨበጠ በመሆኑ በአሜሪካ፣ በእንግሊዝ፣ በአውሮፓውያን ዛሬም በነ ቻይና፣ በነ አረብ ኤሚሬትስ፣ በነ ሳውዲ፣ በነ ቱርክ በተቀናበረ ጥቃት፣ በዛሬው መንግሥት አዝማችነት ዘርፈ ብዙ ሁለገብ ድጋፍ እየተደረገለትና ስምሪት እየተሰጠው ኢትዮጵያዊነትንና ተዋህዶን ከነ አማራው እንዲያጠፋ ኢላማ ተደርጎ እየተሰራ ያለ ሲሆን፣ በዚህ ምክንያትም አማራው በታላቅ መከራ ውስጥ ወድቆ ይታያል። በገዛ ኢትዮጵያውያን ወገኖቹ ነገር ግን ኢትዮጵያዊነታቸውን በካዱና ሊያፈርሱ በሚታገሉ የኦሮሞ ድርጅቶች፣ የትግራይ ድርጅቶች፣ በውጮቹ ጠላቶቹ እየተደገፉ እየተመሩ ዘመቻውን አጧጡፈውታል። በመላው አገሪቱ ተበትኖ የሚኖርም ስለሆነ በሁሉም የአገሪቱ ክልል ኢላማ ተደርጎ ይሳደዳል፣ ይገደላል፣ ንብረቱ ይዘረፋል፣ ቤቱ ይቃጠላል፣ ልጆቹ ይታረዳሉ፣ ሚስት ትደፈራለች፣ ትገደላለች። ይህ ሁሉ ሲደረግ ዛሬም ያለማቋረጥ ጠንክሮ ሲከናወን ነጭ ይስቃል፣ ከሚታመኑበት ዲያብሎስ ጋር በውጤቱ ፌሽታ ያደርጋሉ። አማራው ከሁሉ በላይ በራሱ ወገን ከራሱ ጉያ በወጡ በገዛ ልጆቹ በእንጀራና በደሞዝ ስም በባንዳነት ተመልምለው ከውስጥም ከጠላት የበለጠ እያጠፉት ይገኛል። እሱ ወደ ጠላት ሲያይ ከዛው ከቀየው ያለ ወገኑ ለሆዱ ሲል ለሹመት ሲል አድፍጦ ይገለዋል። የዛሬው ጠላቱ እንደ ጣሊያን ዘመን ስልት ቢኖረውም ከዚያ በላይ የዘመነ ዘዴን የሚጠቀም በጭካኔውም ተወዳዳሪ የሌለው ነው። የጠፋውን ያለቀውን አማራ እስኪ እዩት። አብዝቶ የገደለው ማን ነው? የራሱ ሰው ራሱ አማራ ነው። በተለይ ሚሊሻ ነኝ፣ ልዩ ኃይል ነኝ፣ ደህንነት ነኝ፣ ፖሊስ፣ ሕግ አክባሪ ነኝ የሚል ወገኑን የሚፈጀው ራሱ አማራ ነው። አገሩ እንዲበተን
ለተሰራ ህገ መንግስትና ህግ ዘብ ቆም ያለው የሚል ከንቱ ሆዱ ለመሙላት እንደ ሽፋን የሚገለገልበት ፍርዱ መጥቶለታል። በዚህ አስተሳሰብ ተታለህ ያለህ ልዩ ኃይል ሆንክ ሚሊሻም ሆንክ ከፖሊስም ሆንክ ዳኛም ሆንክ አቃቢ ህግም ሆንክ ቅን ከሆንክ በርግጥ ኢትዮጵያዊነትን ተዋህዶን ሰንደቃችንን አረንጓዴ ቢጫ ቀዩን ባንዲራ ከወደድክ ከታመንክበት ፍጠን፣ ጊዜህን አጣጥፋ፣ ከሀገር አጥፊዎች ውጣ፣ ተለይ፣ ከሚፈጀው ወገንህ ጋር ቁም፣ እንደ አባቶችህ ወኔ ልበስ። ጀግንነት ለኢትዮጵያዊነት ጀግንነት፣ ለተዋህዶነት ጀግንነት፣ ለሰንደቅህ ጀግንነት፣ ለእውነተኛው አገሩን እምነቱን ተዋህዶን ሰንደቁን ወዳድ ኢትዮጵያዊ ሁሉ ብለህ ተንቀሳቀስ። ከአገር በታኞች አጥፊዎች፣ ኢትዮጵያዊነት ገዳዮች፣ የነጭ ተቀጣሪዎች፣ የዲያብሎስ ገባሪዎች ጋር አትሰለፍ። ቀየህን፣ ህዝብህን ከተላላኪ ህዝብ ጨራሾች ተከላከል። እምነትህን፣ ሰንደቅህን፣ አረንጓዴ ቢጫ ቀዩን ባንዲራህን አጽና። ብትሰዋ ላረጋግጥልህ፣ እንደ አባቶችህ ሰማዕት ጀግና የአባቶችህ ወኔ የለበስክ ትሆናለህ እንጂ እንደ ከንቶቹ ያህያ ሞት አትሞትም። ከዚህ ውጪ እስካሁን እንደሆነው ለእንጀራዬ ለደሞዜ ብለህ ወገንህን የምታስፈጅ ከሆንክ እነሆ ትእዛዙ ጆሮ ሰምቶታል፣ ዐይንህ ያያል። በመጣው የቁጣ እሳት ትበላለህ። የእግዚአብሔርን ፍርድ ውሳኔና አፈጻጸም እርምጃ ማስቆም የሚችል ምንም ምድራዊም ሰማያዊም ኃይል የለም አይኖርምም። ወያኔ ጠፍጥፎ የሠራቸው ጌኛዎች መገልገያ ሰብአዊ አህዮች ትላንት ለወያኔ ኢህአዲግ ዛሬ ለኦሮሙማ እንደ ቂጣ እየተገላበጡ በሕዝባቸው ላይ የዘመቱ የዘመኑ አተላዎች። በገጠር ብትሄዱ የአያት የቅድመ አያቱን ደም እየቆጠረ ደም መልሳለሁ እያለ ያልገደለ አማራ የምታገኙት በጥቂቱ ነው። በተለይ ተሰዶ የወጣው የሚበዛው በደም መመለስ ስም የገዛ ወንድሙን ገሎ ነው። እግዚአብሔርን አምናለሁ እፈራለሁ በተዋህዶ እምነቴ የጸናሁ ነኝም ቢልም በተግባር ግን የፈጣሪውን ትእዛዝ፣ ሥርዓት፣ ሕግ ሁሉ የጣሰ ነው። በእርግጥ በተዋህዶ እምነታቸው የጸኑ የበረቱ ቤተ ክርስቲያናቸውን በቅንነት የሚያገለግሉ በእግዚአብሔርም የሚታመኑ እንዳሉ ግልጽ ነው። ብዙ ቤተ ክርስቲያን ብዙ አገልጋዮች አሉ፣ ብዙ አባቶች አሉ፣ ብዙ ካህናት አሉ፣ ብዙ ዲያቆናት፣ መነኮሳት፣ ባህታውያን አሉ። በየበረሃው የዚህን ዓለም ውጣ ውረድ ንቀው አምላካቸውን ብቻ ተስፋ አድርገው ለዘላለማዊ ሕይወት ራሳቸውን ለይተው ከፈጣሪያቸው ተጣብቀው ጸንተው ሰው በማይደርስበት ተከልለው ሥጋቸውን ገለው በቅጠል ከዚያም ባነሰ እየቀመሱ አብዛኛውን ጊዜያቸውን በጸሎት በጾም እያደከሙ ሲያልፉም በዚያው በበረሃ የሚያርፉ ወገኖች እውነተኛ ኢትዮጵያዊ የእግዚአብሔር ልጆች አሉ። የእነሱ ልመና ምልጃ ነው ይህ ሁሉ ዕድሜ ለንስሐ እንዲሰጥህ ያደረገው እንጂ እንደ ሥራህማ ቢሆን እስከ ዛሬ መኖር ባልተገባህ ነበር። በዚሁ ክልል የሚገርመው ደግሞ ቢወቅሱት ቢመክሩት የማይሰማ በትዕቢት የተሞላ የልማድ ተመላላሽ ስመ ክርስቲያንም የሞላበት ነው። በተለይ ካህናት፣ ዲያቆናት፣ መምህራን፣ ሊቃውንት በሙሉ ሲታዩ በውስጣቸው ቅባት የሚባል የድንግልን ክብር ፈጽሞ የሚቀንስ የክርስቶስን ዋጋ ክፍያ የሚያጠፉ የካቶሊኮች ቅኝትን የሚከተሉ በተለይም በምስራቅ ጎጃም የሚበዙበት እንዲሁም ጸጋ የሚባሉ በጎንደር አካባቢ እንዲሁ የመሸጉበት ከዚህ በተጨማሪ ተሐድሶ መናፍቅ የሞሉበት እንደገናም በሁለት ቢላ የሚበሉ በአንድ በኩል የቤተ ክርስቲያን አገልጋይ በሌላ በኩል የመንግስት ስውር ካድሬ ደህንነት ሆነው ሁለት ደሞዝ የሚያገኙ ቤተ ክርስቲያንን ለዲያብሎስ ዘረኛ መንግስት አሳልፈው የሰጡ ካህናት፣ ዲያቆናት፣ ጳጳሳት፣ መነኮሳት የፈሰሱበት በተለይም ለነጻነቱ ለኢትዮጵያዊነቱ ሊዋጋ የወሰነውን ወስኖም ውጤት ያስመዘገበውን ጀግና በሽምግልና ስም በእምነቱ አባት ነን እያሉ እያወገዙ እጅና እግሩን ቀይደው ለጠላት የሰጡ እንዲሁ የበዙበት ነው። ዛሬ ብአዴን የሚባል የኦሮሞማ ዘረኛ መንግስት ወኪል፣ ትላንትም የዘረኛው ወያኔ ወኪል ጉዳይ ፈጻሚ
ከጠላት የበለጠ አማራውን ያስጨፈጨፈ በሕግ ስም እያሰረ እየገረፈ ለዘረኞቹ መንግስት ግዳይ የጣለ ታይቶም ተሰምቶም የማይታወቅ የሆድ አደር ጥርቅም ቢኖር ተወዳዳሪ የሌለው ብአዴን ብቻ ነው። ድርጅቱ በገዛ ወገኑ ላይ የቆመ ነፍሰ ገዳይም የተሰበሰበበት ነው። ወገኖቹ በተለያየ የአገሪቱ ምድር በተለይም በኦሮሚያ በምዕራብ ወለጋ ሲፈጁ ሲጨፈጨፉ ሕግ አይፈቅድልኝም የሰው ክልል አልሄድም ብሎ የጌቶቹን ዘር ማጥፋት በሕግ ጥሰት ሽፋን አድርጎ ጭፍጨፋውን የሚያበረታታ ሆኗል። የአማራው ጠላት በራሱ የታጠቀው ሚሊሻ፣ ልዩ ኃይል፣ ፖሊስ፣ አድማ በታኝ የሚል ስም የተሰጠው በሕግ ማስከበር ስም ለመብቱ ለኢትዮጵያዊነቱ ለወገኑ ተቆርቁሮ የቆመውን ሁሉ በማሳደድ ያስራል፣ ይገላል። በተለይ አማራው ወጣት ፋኖ በመሆን እንደ ቀደሙት አባቶቹ ለወገኑ ለአገሩ ራሱን አሳልፎ በመስጠት በተለይም ወያኔን ከመከላከያውም በላይ ተፋልሞ ወያኔ ዛሬ ለደረሰችበት ውድቀት ታላቁን ድርሻ የያዘ ሆኗል። ወገኖቼ፣ የኢትዮጵያዊነት ታላቁ ጠላት ያለው በሌሎች ክልል በኦሮሚያና በትግራይ አይደለም፣ በራሱ በአማራ ክልል ውስጥ ነው። የማንን ሕግ ሊያስከብር ነው? ሕግ ለማስከበር ነው እያለ በአስር ሺዎች የተቆጠሩትን ፋኖች በእስር ያጎረው አሁን ኢትዮጵያን እንዲበታትን ተዋህዶ እምነትን እንዲያጠፋ በወያኔ የጸደቀውን በነ አሜሪካ በነ እንግሊዝ ይሁንታ ያገኘውን ሕገ መንግሥት ነው አስከብራለሁ የሚለው። ይልቅ የጥፋት አለቆች መሆናቸው የተገለጸባቸው ፍርዳቸውን አዝለው የሚዞሩትን የዘመኑ ጸሐፍት ፈሪሳውያን እየተከተለ ፈጣሪውን ሳይሆን እነሱን እያመለከ ሁን ያሉትን እየሆነ አድርግ ያሉትን እያደረገ ሕግ ሊያስከብር ተሰማራሁ ይላል። የገዛ ወገኑን ለጠላት ግዳይ የሚጥለው ይህንን ፀሐይ የሞቀውን እውነት በግልጽ መረዳት የሁሉም እውነትን የሚቀበል ኢትዮጵያዊ ሁሉ መሆን ግዴታ ነው። ይህን ሁሉ ግፍ ለሚፈጽሙ እግዚአብሔርን ፍርዱን አጽንቶባቸዋል። ኢትዮጵያዊነት ተዋህዶ እምነት ሰንደቋ ዋናው መመዘኛ ነው። ከዚህ በአንዱ ጎደልክ ማለት የሞት ፍርድን የተሸከምክ ነህ። በዋናነት በአዴን በአማራው ላይ ለተፈጸመው ግፍ ሙሉ ተጠያቂ ነው፣ ፍርዱንም ተሸክሟል። ዛሬ በተገለጸው አፈጻጸም ሂደት ውስጥ በእሳት ይጠረጋል። በፍርድ አፈጻጸሙ ሙሉ በሙሉ ቅጣቱ የሚያገኘው ሆኗል። በዚሁ የአማራው ክልል ብዙ አይነት ጥፋቶች ይፈጸማሉ። በክልሉ በቤተ ክርስቲያን ውስጥ የበቀሉ ዲያቆን፣ ካህናት የሆኑ በአብዛኛው ጥበብ ነው በሚል ማሳሳቻ የሚበዙት አጋንንት ጎታች፣ ተብታቢ፣ ሰላቢ፣ ጠንቋይ ሆነው በእነሱ የተተበተበውን ሁሉ አጥፍተውታል። እንደ አምላክ የሚሰግድላቸው እጅግ ብዙ ነው። ሕዝቡ በራሱ በእነዚህ እግዚአብሔርን በካዱ ራሳቸውን እንደ አምላክ እንዲቆጥሩ ባደረጉ ካህናት፣ ዲያቆናት፣ መምህራን፣ ሊቃውንት እየተነዳ ሲነግሩት የማይሰማ ሆኖ ታላቅ ፈተና ውስጥ ወድቋል። አንዳንዶቹማ በሰባኪነት የገነነ ስም እንዲኖራቸው የራሳቸው አድናቂ ደጋፊ አበጅተው በአምላክነት ልክ ይመለካሉ። ማንም ምዕመን ቢሳሳቱ እንኳን ተሳሳቱ ሊላቸው ቀርቶ በሙሉ አይኑ አያያቸውም። የኢትዮጵያ ዓለም ብርሃን ቤተሰቦች ስለ መልእክታቱ ሲነግሩት ሰምቶ ፈጣሪውን ጠይቆ ከማረጋገጥ ይልቅ ሁን በል ያሉትን እየሆነ እያለ ሂድ፣ ደብድብ፣ እሰር፣ ግደል ሲሉት እየፈጸመ ከመንግሥት ካድሬዎች ጋር ከአቃቢ ሕጎች ጋር በመመሳጠር ጉቦም በመስጠት ከማኅበረ እርኩሳን ጋርም በመቀናጀት በአባቶች ሕግ እየሄዱ ያሉትን ጽዋን አክብረው የሚዘክሩትን በማሰር ጽዋውንም በመንጠቅና በመጣል ይቅር የማይባል ወንጀል በተደጋጋሚ ፈጽመዋል። በእውነቱ ለመናገር የኢትዮጵያ ዓለም ብርሃን ቤተሰቦች ከሁሉም በላይ ተዋህዶ ኦርቶዶክስ ነን በሚሉ በተግባር ግን ከሃዲ አምላካቸው ገንዘብ የሆኑ የተፈታተኑትን ያህል ማንም አልተፈታተነውም፣ አልጎዳንም። አማራው በጥቅሉ ለምን ይህ ሁሉ ጉዳት ደረሰበት ይላሉ ብዙ ግራ የገባቸው የዋሆች። ነገሩን ብናስተውል
ይህ ሁሉ ጥፋት ባልመጣ ነበር። ዋናው ጥፋት እግዚአብሔርን መካድ፣ ህጉን ስርዓቱን ማፍረስ፣ የአባቶችን ድንበር ማፍረስ፣ በምትኩ በእውቀት ስም የመጣን የምንፍቅናን የተሐድሶን የቅባት ጸጋ የካቶሊክ እምነትን መሸከምን ክልሉን የወንድማማቾች መጋደያ በደም መወጣት ስም ደም በማፍሰስ የደም መሬት ማድረግ፣ ይህንን ደግሞ ቤተ ክርስቲያን ማስቆም መምከር ማውገዝ ሲገባት ዝም ማለት እጅግ ብዙ ጥፋቶችን መፈጸም ለዛሬው የከፋ ጥፋት አድርሷል። በስተመጨረሻ ተዋህዶ ነኝ ለምትል ምእመንም ሆንክ መምህር፣ ካህን፣ ዲያቆን፣ ጳጳስ እንዲሁም የፖለቲካው ሹሞች፣ የጸጥታ ሰራተኞች፣ ሚሊሻዎች፣ አቃቢ ህጎች፣ ዳኞች፣ ካድሬዎች፣ የማኅበረ ቅዱሳን እርኩሳን አባሎች፣ እስካሁን በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ያልሰራችሁት ግፍ የለም፣ ያልለጠፋችሁት ስም የለም። በእውነቱ ከዋናዎቹ ጠላቶቻችን የበለጠ እናንተ የፈጸማችሁት ግፍ እጅግ ከባድ ነው። እንግዲህ ይሁነኝ ብሎ ክፉ ሥራን በራሱ ላነገሰ ሰው ፍርድ አይቀርምና ከላይ እንደገለጽ ነው ዛሬ ለንስሐ ለመጥራት ለመምከር ለመገሰጽ የመልእክቱ ጭብጥ አይደለምና ፍርዱንና ውሳኔውን አፈጻጸሙን ሰምታችሁ እንደ ዳታንና ወገኖቹ የቁጣውን እሳት ትጋታላችሁ። ግልጽ ሊሆንላችሁ ይገባል። የኢትዮጵያ ዓለም ብርሃን ቤተሰቦች ለእግዚአብሔር ምንድናቸው ብለህ ብትጠይቀው ኖሮ ድንግልን ጠይቀህ ተረድተህ ቢሆን ኖሮ ባልጠፋህ ነበር። አሁን ግን በልጆቹ ላይ ድንግል በስስት በምታያቸው ልጆቹ ላይ ግፍ ሰርተሃልና ዋጋ በሕይወትህ ትከፍላለህ። ወደ ትንሣኤውም አትሻገርም። በእግዚአብሔር ሕዝቦች ላይ በቅን የዋህ ሕዝብ ላይ በኢትዮጵያ ዓለም ብርሃን ቤተሰብ ላይ በተግባር የዘመትከውን እንተውና ዳር ሁነህ በሐሳቡም በክፋቱ በዘመቻው የተስማማህ የደገፍህ ሁሉ እጅግ ብርቱ ቅጣት ተወስኖብሃል። የቁጣው እሳት ማንም በማያስጥልህ ሁኔታ ይበላሃል፣ ያጠፋሃል። ይህም ትዕዛዝና ውሳኔ ለፈጻሚዎቹ ደርሷል። የኢትዮጵያ ተዋህዶ ኦርቶዶክስ ቤተ ክርስቲያን ጳጳሳት፣ ቆሞሳት፣ ሊቃውንት መምህራን፣ ዲያቆናት፣ የደብር አለቆች፣ የሰንበት ትምህርት ቤት አደራጆችና አስተማሪዎች፣ የካህናት ማኅበራት፣ ሁሉም ካህናት፣ አባቶች፣ ባህታውያን፣ መነኮሳት ተብለው በቤተ ክርስቲያኗ የሚታዘዙ የሚደገፉ፣ የተወገዙበትን ጥፋት ያላረሙ፣ አሁንም ውግዘቱን የናቁና ያላከበሩ፣ በግልጽ እግዚአብሔርንና ፈቃዱን የናቁ ሆነዋል። ማኅበረ ርኩሳንም እንዲሁ ፈቃደ እግዚአብሔርን በተግባር አፍርሰዋል። ወጣቱንም ቀይደው ወኔ ቢስ ውሽልሽል፣ ስለ ቤተ ክርስቲያኑም ስለ እምነቱም የማይጠይቅ የመዝሙር ሰራዊት አድርገውታል። ቅኖች ለበጎነት መስርተውት እንደ ስሙ ማኅበረ ቅዱሳን ሆኖ ያሳለፈ ዛሬ ስሙን ፍጹም ባረከሱ በግብር በለወጡ የመንግሥት ሰላዮች የደህንነት ተቀጣሪዎች ተሞልተው ከፍተኛውን ስውር የማፍረስ ሥራ እየሰሩ ይገኛሉ። ቤተ ክርስቲያናችን ታይቶም ተሰምቶም በማይታወቅ የከፋ መፍረስ ውስጥ ወድቃለች። የተጉት አባቶቻችን ሞተውላት ተቀጥቅጠውላት የእግዚአብሔርን እውነት ፈቃድ ያለነቀፋ ኖረውበት እንዳላስረከቡን የዛሬው የቤተ ክርስቲያን እረኞች በጎቻቸውን የበተኑ ለአውሬው ያስበሉ የወፈረውን አርደው የበሉ ፍጹም እግዚአብሔርን የካዱ ሆነው ተገኝተዋል። ከዚህ ሁሉ በላይ ቤተ ክርስቲያንን የፖለቲከኞች፣ የዘረኞች፣ የወያኔና የኦሮሙማ ሰላዮች፣ ዘራፊዎች፣ ካቶሊኮች፣ መናፍቆች ሁሉ የተደራጁበት እንዲሆን አድርገዋል። አለመጸጸትም የጥፋት ሁሉ መፈጸሚያ ስፍራ ሆኗል። ቤተ ክርስቲያን ተዋህዶ ቤታችን ዘረኞች፣ ሌቦች፣ የመንግሥት ተጠዋሪዎች የሚዘውሯት የጠፋች የነጋዴዎች፣ የተብታቢዎች፣ የአጋንንት ሳቢዎች፣ የሰላቢዎች መናኸሪያ ሆናለች።
ከሁሉ የሚደንቀው የምእመኑ ጅልነት ነው። ቤተ ክርስቲያንን እያፈረሱ እያየ የአባቶቻችንን መሠረትና ሕግ ድንበር ሲፈርስ እያየ የሚሰሩትን ዲያብሎሳዊ ሥራ በግልጽ እየተመለከተ እኔ ምን አገባኝ እንደ ሥራቸው እያለ ልማዱን ብቻ የሚያደርስ በምግባር የሞተ እምነቱን ሲያጠፋ ድንበሩን ሲያፈርሱ እየተመለከተ በርቱ አፍርሱ የሚል ያህል ገንዘቡን ለነዚህ አፍራሾች በአስራት ስም በበኩራት ስም በማልማት ስም እየቸረ ይበልጥ ቤተ ክርስቲያን እንድትጠፋ አድርጓል። በመሆኑም ምእመኑም ለቤተ እግዚአብሔር መጥፋት እኩል ተጠያቂ ሆኗል፣ ፍርዱም ተከትሎታል። የሚያሳዝነውም ያፈረሱትን እንደ እውነተኛ አገልጋዮች ቆጥሮ አብሮ መጥፋቱ ነው። በደብዳቤያችን በሁሉም መልእክቶች ስለ ኢትዮጵያ ተዋሕዶ ቤተ ክርስቲያን፣ ስለ ኢትዮጵያ ጉዳት በዝርዝር ገልጸናል። ማንም አልሰማም። አገልጋዮች የተባሉ ሁሉ እግዚአብሔርን በተግባራቸው ክደውታል፣ ንቀውታል፣ አቃለውታል፣ ፍጹም ደፍረውታል፣ አስቀንተውታል፣ ቁጣው እንዲነድ አድርገዋል። ማኅበረ ቅዱሳንን የሚሉ ግን በግብራቸው እርኩሳን ቤተ ክርስቲያንን ምን ያህል እንዳጠፏት የወጣቱን ውሽልሽልነት የመዝሙር ሰራዊት ወኔ ቢስ የአባቶቹን ገድል ሰምቶ ትንሽም እንኳ ወኔ ያልፈጠረበት አፍርተው ቆሞ እንደ ሐውልት ቤተ ክርስቲያን ስትጠፋ፣ ስትወረር፣ ስትፈርስ አይሰማም። ይዘምራል፣ መዝሙር ያጠናል። በቃ ትውልዱ የደነበሸ ነው የምንለው በዚህም እንደሆነ ልብ ሊባል ይገባል። የተዋሕዶ ቤታችን ቀኖናዋ፣ ዶግማዋ፣ ሥርዓቷ ሲጣስ እንደ ድንጋይ ተጎልቶ ይመለከታል። የሰንበት ትምህርት ቤት እንዲሁ የመቀጣጠሪያ የምቅጠት ቦታ ሆኗል። ሙሉ በሙሉ ቤተ ክርስቲያናችን ውሉ የጠፋ ልቃቂት ሆናለች። በተለይ ወጣቱን ኢትዮጵያዊ በፍጹም የማይሰማ የማይለማ እንዲሆን ትልቅ ሥራ ተሰርቷል። ማኅበረ ርኩሳኖች የቀደሙትን መልካም የእግዚአብሔር ሰዎች በድካማቸው፣ በእውነተኛነታቸው፣ በትክክለኛ ተዋሕዶነታቸው የደከሙበትን መንፈሳዊ ምግባር ዛሬ የተኮለኮሉት፣ ቦታውን ሁሉ የተቆጣጠሩት ሙሉ በሙሉ ከመንግሥት የስለላ መረብ ጋር የተቆራኙ ናቸውና ለዚያ አገልጋይ እንዲሆን አድርገውታል። መንግሥት ብቻ ሳይሆን በመላው ዓለም ያሉ ዋና ዋና የስለላ ተቋሞችም በሥልጠና ስም ብዙዎችን የስውር ማኅበራቸው አባል አድርገዋቸው ወጣቱን የተዋሕዶ አማኝ ውሽልሽል ስለ አገሩ የማይገደው መዝሙር ብቻ ሕይወት የሚመስለው የመናፍቃንን ስልት ያጠና አድርገው ቀርጸውታል። አካሄዳቸውን በሚገባ የገለጸባቸው የኢትዮጵያ ዓለም ብርሃን በመሆኑ እጅግ በመበሳጨታቸው ከነጩም ከኛውም ከመንግሥትም የተውጣጡ ሰላዮች እንዴት የኢትዮጵያ ዓለም ብርሃን ቤተሰቦችን እንደሚበትኑ ስልት ተነድፎ በመላው አገሪቱ በእነዚሁ የማኅበረ ርኩሳን መሪዎች ጋር በመቀናጀት በእኛ ላይ የማያቋረጥ ዘመቻ ከፍተው ብዙ ወጣቶችን ከእውነት መንገድ እንዲወጡ አድርገዋል። ስልታቸው ሥጋዊ ነውና ፈሪሳውያን ጸሐፍትም ይህንኑ ስልት ይከተሉ ስለነበር እነሱም በዚያው ስልት ሄደውበታል። በእኛ ላይ ስለፈጸሙት ጥቃት ሥራቸውን ስለሚያውቁት አንደግመውም። ውጤታቸውን ወደፊት ያፍሱታል፣ ያለ ፍርድም አያመልጡም። ነጮች ሙሉ በሙሉ የዲያብሎስ ታማኝ ሠራተኞች እንደመሆናቸው ሁሉ ፈቃዱን ፈጻሚዎች በመሆናቸው ቤተ ክርስቲያንንም በሃይማኖቶች ኅብረት ስም ተጣብቀዋት የእነሱ ጉዳይ ፈጻሚ ሆናለች። እግዚአብሔርም የመጀመሪያውን እርምጃ በቤተ ክርስቲያን ላይ እንዲጀመርና እንዲጸዳ ወስኗል፣ ትእዛዝም ተላልፏል። ለማኅበረ ርኩሳን በእናንተ ሐሳብ በማስመሰያ ስማችሁ በግብራችሁ መጥራት ስላለብን ነው ማኅበረ ርኩሳን የምንላችሁ። ሙሉ በሙሉ ትወገዳላችሁ። እዚያ ውስጥ ያላችሁ ባለማወቅ የተነገራችሁን ብቻ አንጠልጥላችሁ በኢትዮጵያ ዓለም ብርሃን ላይ ስለተደረገው ዘመቻ በሐሳብም በአቋምም በማናቸውም መንገድ የደገፋችሁ ሁሉ የብርቱ ቅጣት ፍርደኛ ናችሁ። በጥቂት ቀናት ውስጥ ነገ ተነገ ወዲያ ሳትሉ ከዚህ የርኩሳን ማኅበር እንድትወጡ የመጨረሻ ማስጠንቀቂያ ነውና ይድረሳችሁ። ደግሜ እላችኋለሁ፣ ከፊታችሁ ባለው ጥቂት ቀኖች ውስጥ ውጡ፣
ንስሐ ግቡ። ምናልባትም ብታመልጡ የዋህ ለሆናችሁ ሳታነቡ ሳትሰሙ ሳትረዱ እኛን ስታወግዙ ዘመቻ ስታካሂዱ የነበራችሁ ሁሉ ፍርዱ በደጃችሁ ነውና፣ ሰው ሰው ነው። አስቦ ማድረግ የሚገባው አረጋግጦ አመሳክሮ ተረድቶ አንብቦ ማስረጃ ጨብጦ ነው መወሰን የሚገባው። የዚህ የርኩሳን ማህበር አባል የሆናችሁ ሁሉ በግልጽ ልታውቁ ይገባል። የሰላዮች የመንግስት አገልጋዮች መጠቀሚያ ናችሁ። አንድ እንስሳ አለች፣ በቀቀም ትባላለች። አንተ የተናገርከውን ቃል መልሳ የምትናገር ከፍ ዝቅ ሳታደርግ ያንኑ ቃልህን የምትደግምልህ። በቃ እናንተ የሰው በቀቀኖች ናችሁ። በሉ የተባላችሁትን አድርጉ፣ የተባላችሁትን ያንኑ የምታደርጉ የምትናገሩ ሳታጣሩ ሳትመረምሩ እውነቱን ከውሸት ሳትለዩ እንዳመጣላችሁ የምትናገሩ ስለሆናችሁ ፍርዳችሁ እጅግ ብርቱ አጥፊያችሁ ሆኖ ላፈጻጸም ወጥቷል፣ በፈጻሚዎችም እጅ ደርሷል። I'm like it.